ይህኛው ቅርታ ይህንኛው ተክቼ ስሰራ ነው ምንድን ነው የሚሆነው? ቱ ሜትር ፐር ሰከንድ ይመጣልኛ ማለት ነው ቪው። እዛ ቪውን ይህን ካገኘው እዚ ጋ ውስጥ መተካት ነው። ኤም ስንት ነው? አንድ ኪሎ ግራም ስትሆኛ። ቪ ስንት ነው? ሁለት አንጥቻ ያለው ሁለት ስኩዌር ሲሆን አራት ይሆናል። ዋይኔ ሁለት ኦቨር አራች ስንት ነው? ራዲየሱ ዋን ነው እኩል ይሆናል። ምን ይመጣልና ማለት ነው? አራት ይመጣል ማለት ነው። አራት ኒውተን ይመጣል። አራት ኒውተን ይመጣል። ስለዚህ እዚህ ጋር ያለው አራት ኒውተን ይሆናል ማለት ነው። እሺ ሌላው ኦልሞስት ወደ ማጠናቀቅ አካባቢ እየደረስን ነው። ይህን ነው ይቺ ነች ምንድን ነው የምትለው? ኤ ፓርቲክል ኦፍ ማስ ኤም ሙቭስ ዊዝ ኮንስታንት ስፒድ አሉ የሰርኩላር ፓዝ ኦፍ ራዲየስ አር አንደር ዘ አክሽን ኦፍ ፎርስ ኢትስ ስፒድ ምን ይሆናል ነው። ኤ ፓርቲክል ኤም የሆነ ፓርቲክል አለ ሙቭስ ዊዝ ኤ ኮንስታንት ስፒድ አለ ሰርኩላር ፓዝ በሆነ ሰርኩላር ፓዝ ማሁን ሮቴት እያደረገ ነው። ራዲየሱ ይህን ነው። ስለዚህ አንድ ፎርስ ኤፍ ነው። ስፒዱ ምን ይሆናል የተባለ ነው። እሺ ስፒዱ ምን ይሆናል የታወቀ ነው አይደል? ስፒድ ኦልዌይስ ኮንስታንት ነው። ኦልዌይስ ምንድን ነው የሚሆነው? ኮንስታንት ነው የሚሆነው። ዌል እስኛ ጠይቁ እናንተ ትመለከታለች ወይ ነው ግን ጥያቄው። ኦኬ ይችኛቱን ኤግዛምፕል በምናይበት ሰዓት ይችኛ ትንሽ ሞተር ሳይክል ድራይቨር ዳብልስ ኢትስ ቬሎሲቲ ዌን ኢዝ ሃቪንግ ኤ ተርን ይላል። ዘ ፎርስ ኤግዘርትድ አውትዋርድሊ ዊል ቢ ይልና መሆኑ ምንድን ነው? ኤፍ ሲኩያን ኤም ቪ ስኩዌር ኦቨር አር ነው አይደል? ስለዚህ እዚህ ጋር እንትኑ ምን ሆነ? ስፒዱ ማለት ነው ቪ ከነበረ ወዴት ጨምሯል? ወደ ቱቪ ያደረገው። ስለዚህ እዚህ ውስጥ ማለት ነው እንትን ብለን ስንተካው ምን ይሆናል? ይህንኛው ስኩዌር ሲሆን ማለት ነው ስኩዌር ሲሆን ፎር ታይምስ ማለት ነው። ፎር ታይምስ ምን ይሆናል? ኢንክሪዝ ያደርጋል። ፎር ታይምስ ማለት ነው ኢንክሪዝ ያደርጋል። ምን መሰላችሁ ያልኩት አሁን ግራ የሚገባው ካለ መጀመሪያ ላይ ማለት ነው ኤፍ ሲኩያን ኤም ቪ ስኩዌር ነበረ ኦቨር ቱ ከርብ ላይ ደርሶ ማለት ነው ስፒዱን ኢንክሪዝ ሲያደርግ ቪን ማለት ነው ትዋይስ ኦፍ ቪ ሲያደርገው ምን ይሆናል? ኤፍ ሲ ይቀየራል ማለት ነው። ምን ነው የተቀየረው? ዘ ፎርስ ኤግዘርትድ ነው የተጠየቅነው። ፎርሱ ነው የተጠየቅነው አፍተር ትዋይስ ኦፍ ኢንክሪዝ ካደረገው በኋላ። ስለዚህ ኩያን ኤም ቪ ማለት ትዋይስ ኦፍ ቪ ኦቨር አር ነው። ስለዚህ ነው ማለት ኤፍ ሲ እኩል ይሆናል ምንድን ነው ፎር ኤም ቪ ስኩዌር ኦቨር አር ነው። ስለዚህ እቺ ማለት ምን ማለት ነው? እቺ ኤፍ ሲ ዋን ብንላ ኤፍ ሲ ኩያን ፎር ዋይስ ኦፍ ኤፍ ሲ ዋን ነች ማለት ነው። ስለዚህ ይህንን ያልኳችሁ። እሺ በጣም ምርጥ የሆነ ልጅ ይችን ጥያቄ ይሰራታል ማለት ተማሪዎችን ብዙ ጊዜ የሚለዩት እንደዚህ አይነት ጥያቄዎች ናቸው። እስካሁኑ ዝም ብሎ ፎርሙላ ላይ እየጠቀ ነው ይሰሩ ነው አይታችሁታል። ይሄ ግን ኮንሴፕቹዋል ጥያቄ ነው። ኦኬ ምንድን ነው የሚለው? ኤ ቦዲ ኢዝ ፐርፎርሚንግ ሰርኩላር ሞሽን ድብን አድርጌ ነግሬያቸዋለሁ የሚያስታውስ ካለ። ኤ ቦዲ ኢዝ ፐርፎርሚንግ ሰርኩላር ሞሽን አን ኦብዘርቨር ቪ ኦዋን የሆነ አካል እዚህ ጋር ቁጭ ብሎ አለ። ኦኬ የሆነ አካል መሆኑን እዚህ ጋር ሌላ አካል ሰርኩላር ሞሽን ላይ ማለት ነው። እስካሁን በቃ መለሳችሁ ተንቤ ተስፋ አደርጋለሁ። እሺ እዚህ ጋር የሆነ ሰው አለ፣ እዚህ ጋር ደግሞ የሆነ ሰው አለ። ይሄ ኦ ዋን ብንለው እሺ ይህንኛው ሴንተር ላይ ነው የሚለው ችግር የለም፣ ሴንተር ላይ የሚቀመጥ ይህንኛው ኦ ዋን ነው። እሺ ኦ ዋን ነው። እዚህ ጋር ደግሞ ኦ ቱ አለ፣ ኦ ቱ አለ። ኦኬ እዚህ ጋር ሌላ ሰው አለ፣ እዚህ ጋር ሌላ ሰው አለ። እና ኤ ቦዲ ፐርፎርምስ ሰርኩላር ሞሽን ሞሽን አን ኦብዘርቨር ኦዋን ኦዋን ኢዝ ሲቲንግ አዘ ሴንተር ኦፍ ዘ ሰርክል ሴንተር ኦፍ ዘ ሰርክል ላይ ቁጭ ብሏል እና ኤንድ ኦብዘርቭስ ኦቱ ኢዝ ሲቲንግ ኦን ዘ ቦዲ ቦዲ ማለት ደግሞ ይህንኛው ነው። እሺ ዘ ሴንትሪፉጋል ፎርስ ኤግዘርትድ ባይ በማን ነው? ሴንትሪፉጋል ፎርሱ ማን ላይ ነው ኤግዘርት የሆነው? ማን ነው ፊልም የሚያደርገው? ነግሬያቸዋለሁ። እዚህ ጋር እኔ አይ ብዬ እናንተ እዚህ ጋር ዩ ብትሆኑ ብዬ ነግሬያቸዋለሁ። ሴንትሪፉጋል ፎርስ ማለት ኢማጂነሪ ፎርስ ነው ብያለሁ። ኢማጂነሪ ፎርስ ነው ለእናንተ ጀስት
እኔ እንደዚህ ሲኛ ስመጣ ማለት ነው ምነካው ነው የምትሉት፣ የተሽከረከረ ምናምን ያው የሰጣችሁ ማለት ነው ምነካው ነው የምትሉት። እኔ ግን እዚህ ጋር ስመጣ ወደዚህ የገፋኝ ነገር ኃይል እንዳለ ይታወቀኛል ብያለሁ አይደል እንዴ? እኔ የሆነ የገፋኝ ኃይል እንዳለ ይታወቀኛል፣ ለእኔ ፊል አደርገዋለሁ። እና ይህ ሴንትሪፊጋል ፎርስ የምንለው ሰርኩላር ሞሽን በሚኖርበት ሰዓት ነው ፊል የሚደረገው ወይም ደግሞ ኦብዘርቭ የምናደርገው ብለናል። ስለዚህ ይህንን ማን ነው እንትን የሚያደርገው? ሴንትሪፊጋል ፎርሱ ኤግዘርት የሚሆኑ ወይም ኤክስፒሪየንስ የሚሆኑ በማን ነው ኤግዘርት የሚሆኑበቱ? በየት ነው? ኦብዘርቨር ነው። በኦቱ ነው? በኦዋን ነው? ኦዋን ነው? ኦቱ አሉ። ስለዚህ ይህንን ነው እየተንቀሳቀሰ ያለው። እየተንቀሳቀሰ ያለው ላይ ነው ኦብዘርቭ እንትን የሚሆኑ። ስለዚህ ኦቱ ላይ የሆነ ማለት ይሄ። በጣም ተጠንቀቁ። እንደዚህ አይነት ኮንሴፕቹዋል ጥያቄዎች ናቸው ወሳኞቹ። ስለዚህ አሁን ይሄ ስቴፑን ጠብቆ በእያንዳንዱ እንትን ማለት ነው ኤግዛምፕል ሰርቻለሁ። which means አሁን የቀሩኝ ማለት ነው የተወሰኑ 1 2 3 ቢሆኑ ነው ከመጻፋቸው ያሉ ጥያቄዎች እዛ ውጭ ማለት ነው ልስ ጥያቄዎችን ጨምሬ ማለት ነው ከዘን አንድ ተወሰነ ነገር እነዚህን ነገሮች ፕሊዝ በታሪክ እንዳረሱ እሺ። እነዚህ አምስት ኢኩዌሽኖች ባጭሩ አምስት ኢኩዌሽኖች ማለት ነው v equal ይሆናል u plus at እዚህኛው ላይ ሲሆን ምን ይሆናል? f equal ይሆናል ኦሜጋ i plus alpha t v square equal u square plus twice of as እያልን የሰራናቸው ማለት ነው በሙሉ በዚህ መልክ ይገለጻሉ። ፕሊስ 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 እነዚህን ነገሮች ማለት ነው ኦሜጋ ኢኒሻል ፕላስ ትዋይስ ኦፍ አልፋ ቴታ ማለት ነው። እንደዚህ ያደርግ ነው ማለት ነው ቀይራቸዋል። እና ኤግዛምፕሎች ሰጡና በእንደዚህ አይነት የሚሰሩ አሉ መጽሐፍም ላይ ያሉ። እነዚህን ደግሞ በቀጣይ እንሰራለን ማለት ነው። ለአሁን እዚህ ጋር ይበቃና ቴንኪው።